ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላም ፍቅር ጤና ቸር ነገሮች ሁሉ እንዲያጋጥማችሁ ልባዊ ምኞታችንን እንገልጻለን። ኢትዮ ኢንፎ በወቅታዊ ጉዳዮች ላይ የተለያዩ መረጃዎችን እንደምናደርስ ተታወቃል። ዛሬ ደግሞ የኢትዮ ኢንፎ ቤተሰብ ነች። ያው ከዚህ በፊትም በተደጋጋሚ በእኛ ቻናል ላይ ቀርባ ሐሳቧን አጋርታናለች። ዛሬም እንደተለመደው ሰሞነኛ አጀንዳ አጋጥሟታል። ድምጻዊት ዳግማዊት ጸሐዬ ዳጊ ምንድነው ያጋጠማት ሚለውን ብዙዎቻችሁ በርግጥ ነው ፌስቡክ ላይ ታቻታል። በራሷ ፌስቡክ ላይ የተለያዩ ድረ ገጾችም ገልጸውታል። ከጉዳዩ ባለቤት ምንድነው ሚለውን ለማጣራት ወደ ዳጊ ደውለናል። መስመራችን ላይ ዳጊን አግኝተናታል። ሄሎ እንዴት ነሽ ዳጊ? እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን ደና። ሰሞኑን እንግዲህ አንድ በተለይ ደግሞ ያው ቤትሽ ውስጥ ታግዝሽ የነበረች እህታችን ምን እንዳደረሰችብሽ በሚመለከት ፌስቡክ ላይ በቪዲዮም የለቀቅሽው ነገር ነበርና ትክክለኛው ነገር ምንድነው የሚለውን እንድታካፍይን ፈልገን ነበር። ያው አብዛኛው ነገር ፌስቡክ ፔጅ ላይ ገልጫለኝ አጠረባለሽ ቪዲዮ። ከዛም በኋላ ያው ብዙ የተለያዩ ጥያቄዎችንም አስተናግጃለሁ በውስጥ። ዋናው ፖይንቴ እንደሰማሽው የእግዚአብሔርን አስራት እኛ የክርስቲያን ልጆች የተዋህዶ ልጆች ማስገባት ይኖርብናል። እኔ ያገኘሁትን የእግዚአብሔርን ጥበቃ እናንተ እንድታገኙ እኔ በተረዳሁበት መጠን ሌላውም እንዲረዳኝ ነው ያንን መልእክት ያስተላለፍኩት በሰዓቱ። እርግጥ ያው አንቺ የኢትዮጵያ ኦርቶዶክስ ተዋህዶ ልጅ እንደመሆንሽ መጠን አስራት በክርስትና ብቻ ሳይሆን በፕሮቴስታንትም በካቶሊኩም በእስልምና ሃይማኖትም የየራሱ ስያሜ ኖሮት፣ ግን ከመናገኛቸው ላይ በአስራት መልክ የምናስገባቸው የተለያዩ ስያሜ ያላቸው አስራቶች አሉ። እኛ አስራት እንላለን፣ ሌላው ደግሞ የራሱ መጣሪያ ይጠቀምባቸዋልና ያው ሳይድ ያደረግን አይደለም። በዚህ አጋጣሚ ውድ ቤተሰቦቻችን ግን ገጠመኛን ማውቅ ስለፈለግን ነው። በሁሉም ሃይማኖት አለ ተማለሁኝ ኦፍ ኮርስ በኢትዮጵያ ኦርቶዶክስ ተዋህዶም በፕሮቴስታንቱም እንዲሁም በሙስሊሙም በደንብ ብዙ ምስሊም ጓደኞች አለኝና እኛም እናስገባለን ይሉኛል። ያው ዞሮ ዞሮ የእግዚአብሔርን የፈጣሪን ትእዛዝ መተግበራችን ነው። አመሰግናለሁ። ይሄ እንዳለ ሆኖ ግን በአጠቃላይ ምንድን ነበር ያጋጠመሽ? በእርግጥ ያንቺ ኦዲየንሶች አሉ፣ የኢትዮ ኢንፎ ቤተሰቦች ደግሞ አሉ። ኢትዮ ኢንፎ ላይ ደግሞ ካፈራቸው ቤተሰቦች ውስጥ በተለይ ደግሞ በክብር አምባሳደርነት ከጋበዝናቸው አንዷ አንቺ ነሽ። ከዚህ በፊትም ከነ ባለቤትሽ በኮቪድ ሰዓት ስታደርጉ በነበረው እንቅስቃሴ ቤት ድረስ መተን ቤታችሁን በዛ አስቸጋሪ ኮቪድ ሰዓት ቤታችሁን ከፍታችሁልን መተን ቀርጸን ሄደናል። አሁንም ከኢትዮ ኢንፎ ጋር ነሽ። በዚህ አጋጣሚ ኢትዮ ኢንፎ ለሚከታተሉ ቤተሰቦች ደግሞ ምንድን ነው ያጋጠማት ብለው በእኛ በኩል ለሚያገኙሽ ቤተሰቦች ምንድን ነው የምታካፊያቸው? ምንድን ነበር ያጋጠመው? አዎ እንግዲህ ወደ ልጅቷ ስመጣ ወደ ቪዲዮ እንደገለጽኩት ወደ ገና አካባቢ ነበረ እና ሰርግ በመወጣ ሰዓት ነው ይሄ ነገር የተፈጠረው። እኔ ጋር ከመጣች ሳምንት እንኳን አይሆናትም። ግን ያው እንዳልኩሽ ብዙ ነገር ተነጋግረናል። እያለማመድኳት ነበረ። ስትመጣም የሚያሳዝን ታሪክ ነግራኝ ነው እንደሌላው ጊዜ በቃ ደላላ ቤት ሄጄ የሆነች ልጅ አምጥቼ አለማምጄ ከዛ ሰርተው እንደሚሄዱት አይደለም ታሪክ ስለነገረችኝ፣ እኔ አይደለሁም ደላላው ራሱ አዝኖላት እዛ ጋር ያውቃታል ከዚህ በፊት አንድ ሁለት ቤት ሰርቻለሁ አለችኝ። እና ከኔ በፊት የነበረችበት ቤት በ15 ቀኗ እንደወጣች ነው የነገረችኝ። ይህ ለምን ሆነ ብዬ ስላት በጣም በጣም ስራ የሚበዛበት ብዙ ስራ ቀኑን ሙሉ በስራ ነው ሙለው እንደ ምግብ የምበላበት ሰዓት እንኳን አጣው ብዙ ቤተሰብ ነው ያለበት ብላ እያለቀሰች በጣም ተበድላ እና በእንደዚህ እኔ ሰው ቤት ሰራለውን ብዬ አላሰብኩም ነበር። እስካሁን ሁለት ቤት ነው የሰራሁት። ከዚህ በፊት ምን ነበር የምትሰሪው? ከዚህ በፊት ይሄ የብሎኬት ምንድን ነው የቀን ስራ ስልክ ቤትም ተቀጥሬ አውቃለሁ ምናምን አለችኝ። ግን ይሄ ቤት ተከራይቶ እችን እየሰሩ ኑሮ ከባድ ነው ልጅ ይዞ እና አሁን ምን አደረግኩኝ እና ልጄን እናቴ ጋር ወደ ሆሳና ወሰድኩት። ከዛ በቃ ሰው ቤት ሰርቼ የያዝኩትን ይዤ እመለሳለሁ ነው እና የልጄ አባትም አሁን አብሮኝ የለም ትቶኝ ሄዷል። ተጣልታችሁ ነው ወይ? አዎ በሱ ቤተሰብ በኩል ባለ በመጣብኝ ችግር እነሱ ናቸው ችግር ፈጥረውብኝ በቃ እሱን ጥሎኝ ሄደ። ልጄን ማስተዳድረው ማሳድገው እኔ ነኝ እናቴ ጋር አደረግኩት። እኔ እንዲያውም ሰላም ለመፍጠር ሞከርኩኝ፣ ምናልባት አገናኝ የልጅሽን አባት ምናምን አልኳት። አይ ከሱ ጋር እንደዋወላለን ግን በቃ ልጁን አይረዳም፣ ቤተሰቦቹ እኔን እንዲያገኝ አይፈልጉም ብላ በቃ በጣም በብዙ ችግር ውስጥ እንዳለበት ይሄ አመት በቃ ተፈተንኩኝ ብላ አለቀሰች። እና ይህን አመት ሰርቼ አንቺ ጋር እስከ መስቀል ለመስቀል እመለሳለሁኝ
ነው ምንም ችግር የለም አልኩት። የጠየቀችኝን ብርም ሳልከራከር ነው እሺ ብዬ ተቀበልኳት፣ የወራዊ ደሞዟን ማለት ነው። እና በቃ እኔ ጋር እንደ ቤትሽ እዩ፣ ከልጆቼም ጋር እንደ እህታቸው ሁኚ። እኔ ጋር ማንም የቤት ረዳት ሲመጣ እንደ አንድ የቤተሰብ አባል ነው የሚኖረው። ልጆቼም በጣም ሰው ይወዳሉ፣ ይላመዳሉ። በቃ እናቴ፣ አባቴ፣ እህቴ፣ ወንድሜ ብለው እሷንም እንደ እህት ነው የሚጠሯት፣ አብራን ቤታችን የምትሰራውን ረዳት ማለት ነው። በጣም ደስ ብሏት፣ ስራ ደግሞ የሚበዛ አይደለም እኔ ጋር ደስ የሚለው። ዋናው እኔ በቃ ወጣ እኔ ስራ ብዙም ለመንቀሳቀስ ስለምቸገር በቃ ከልጆቼ ጋር መዋሏን የፈለኩት። እናቴ ጋር ማመላለሱም ለእኔ ትንሽ ያስቸግረኛል። እና ወደደቻቸው፣ በተለይ ትንሹን ልጄን ወደደችው። ሁለት አመት የዛኔ ሶስት አመት አልሞላውም፣ ሁለት አመት ከሰባት ወር ስምንት ወር ነበረ። የእሷንም ልጅ አሳየች። ወንድ ልጅ ነው ያላት፣ ሁለት አመት ከስድስት ወሩ ነው አለችኝ። እና በጣም ልጄን ያገኘው ያህል የተሰማኝ ብላ፣ በተለይ ከወንዱ ልጄ ጋር በጣም ጥሩ ቅርርብ ነበራቸው። እናቴ ጋር ደግሞ ሶስተው ታኮርፈኛለች፣ ይደብራታል። ለምን ወሰድሽው ስትል፣ አይ አንዳንዴ የመውጣበት ሲኖር ስለምወስደው ነው አልኳት። እኔ እሱን ብቻውን መተው ትንሽ ስለሚቸግረኝ ነው። ለማንኛውም እግዚአብሔር ሲጠብቀኝ በነገ ሰርግ ሊሄድ እንደ ትላንት ትንሹ ልጄ እናቴ ጋር ወስጄ ነበረ። እንግዲህ በገባሽ በሳምንቷ ነው ይሄ የሆነው። እና ጠዋት ሰርግ በሚሄድ ጊዜ አጋጣሚ መንፈሳዊ ሰርግ ነበር የሚሄድበት ቦታ፣ ወደ እግዚአብሔር አብ ነበረ። የምታውቂው የብርሃን ልጆች ስራ አስኪያጅ ያሬድ ብርሃኑ ታውቂዋለሽ? የእሱ ሰርግ ነበረ፣ እኔ አምባሳደር የሆንኩበት ድርጅት ማለት ነው። እሱ ጥር 19 እንደዛ ነገር ነበር ያገባው። አረሰውም ቀኑን። እኔ ትንሿ ልጄ የሁለተኛው ልጄ ልደትም ስለነበር እና ስልክ ሳውራ ትሰማኛለች። እግዚአብሔር በሺ ስንት ሰዓት? ሶስት ሰዓት ነበረ ጥሪው፣ ግን ምሳ ነው ያው። ዞሮ ዞሮ እውነት የምነግርሽ ነገር እዛ ላይ ያልገለጥኩት ልጆቼን ጠዋት አድርሼ ተመልሼ ልብሴን ቀይሬ ስወጣ በዛው ካመሻሁኝ እንትን በይሺ ልጆቹን አምጫቸው እናቴንም ስላልነገርኳት ብዬ አልኩኝ። እሺ ብላኝ ሄድኩኝ። እዛ ሄጄ ግን በውስጤ በጣም እረበሽ ነበረ። ምናልባት ስቶሪ ላይም ለፎሎወሮች ያጋርቻቸው ነበረ። የሆነ የተረበሸ መንፈስ ነበረኝ እዛ ሆኜ እና ለመጀመሪያ ጊዜ ሰርጉን ሳልጨርስ ነው የወጣሁት። ሰርግ ሄደሽ አንቺ ምሳ በልተሽ እራት ሆነ እራት በልተሽ ነው ተጫውተሽ ምን ብለሽ የምትወጪው አይደለ እንዴ? ነገር ግን ምሳ እንኳን እስኪደርስ በቃ አላስቻለኝም። እና በቃ ብድግ አልኩኝ እናንትን ስል እዛ ጋ አብረውኝ ሌሎች የመንፈሳዊ የድርጅቱ አባላት ነበሩ። እና መጣሁ ነው ያልኳቸው። እንዴ ምነው ስለ አይ መኪና እንትን ልል መኪና ቦታ ልቀይር ጥሩ ቦታ አላቆምኩም ብዬ ብቻ መመለስ ነው የፈለግኩት። እኔ ተመለስኩኝ። ስመለስ እኔ ከእሷን ግን አይደለም በውስጥ ያሰብኩት፣ ግን በቃ ውስጤ ተረብሾ ነበር። እና ስመለስ ከምሳ ሰዓት በኋላ ነው የደረስኩት። ወደ ስንት ሰዓት ይሆናል? ሰባት ተኩል ወይ ለስምንት ምናምን ጉዳይ ይመስለኛል። እና ቤት በቃ እንደገባሁኝ ጠዋት እንደነበር ነው ቤቱን ያገኘሁት። ዝብረቅርቅ ብሏል። ሳሩ ምንም አልጸዳም። ኪችኑ የሚታጠብ እቃ ተጠራቅመዋል። መኝታ ቤቱ አልተነጠፈም እንዴ ብዬ ስሟን እየጠራው ስፈልጋት የለችም። እና እዛ ላይ እንደገለጽኩት ያው ደብዳቤ ያስቀምጣ ነው ሄደችው። ደብዳቤውን ሳነበው ሄጃለሁ፣ አትፈልጊኝ፣ በቃ ስላስፈለገኝ ነው፣ ይቅርታ አልመለስ፣ በቃ እንዳትፈልግኝ ይላል። ዳጊ ይላል። ይህ ደንግጬ በእውነት ዘርፋኞታለች የሚል ግምት አልነበረኝም። በሰዓት የሆነ ነገር ገጥሟት ነው ምን በቃ የሆነ ነገር ገጥሟት ነው ብድግ ብላ ይወጣችው ብዬ ደግሞ የምንኖርበት አፓርትማ ጥበቃ አለው ከታች ባለ አራት ፎቅ ነው፣ በቃ ጥበቃ አለው። ወረድኩኝ እና አይታችኋታል ወይ ብዬ ስል እዛ ላይ እንደገለጽኩት የጥበቃው ሚስት ነበረች። እሱ ስላልነበረ እሱ መስጊድ ሄዷል። ስትወጣ ግን ጠየኳት አለች። ተጠራጥሬ ጠየኳት እቃ ስለያዘች ወደ የት ነች ስላት ዳጊ እዚህ ደርሳ አስፋልት ደርሳ ነው ይዘሽልኝ ውጪ ብላኝ ቶሎ ልድረስላት ብላኝ ነው ወሬዋን እንኳን ሳጨርስ ቶሎ የወጣችብኝ አለችኝ። አይ ምነው በዛ ሰዓት ስትደውይልኝ ለእኔ እኮ ዳጊ እንዲህ ብለሻታል ብትይኝ ጥሩ ነበረ፣ ግን ሸውዳሻለች። ለማንኛውም እንደዛ ከሆነ በቃ ዘርፋኛለች ማለት ነው ብዬ ተመልሼ ተረጋግሽ ብለውኝ አብረውኝ እሷም መጣች። ስናይ ቁምሳጥኑ ተከፋፍቷል ምናምን፣ በቃ የተተራመሰ ነገር የለም። ሌባ ቤትሽን ሲዘርፈው እንዴት ነው ብዙ ነገር አተራምሶ አይደለም? እንደዛ ተተረማምሷል ቁምሳጥኔ። እና በቃ ልብስና ጫማ ነው የመሰለኝ ነው ለመናገር እውነት። ምንድን ነው የያዘችው ስላትም በትከሿ ትንሽዬ ቦርሳ በእጇ ፌስታል ነገር ይዛለች። ምን ይታይሻል የያዘችው ነገር ስላት ልብስና ጫማ ነው ያየሁት ፌስታል ውስጥ አለችኝ። በቃ ከዛ ክፍሏ ስንገባ የራሷን እቃ አልያዘችም፣ ማለት ትልቁን ሻንጣ ማለት ነው። የራሷን ዋና እቃዎች አልያዘችም። በቃ እንግዲህ ያገኘችውን ልብስና ጫማ ይዛ ሄዳ ነው። ቀስ በቀስ ነው ማውቀው።
በቃ ቤት ስልኳን ስሞክርላት ዘግተዋለች። በኋላ ማድረግ ያለብኝ መጀመሪያ ለእናቴ ነገርኳት፣ ከዛም ለቤቢ ደወልኩለት። ተረጋጊ አይዞሽ ስንመጣ እናየዋለን ነገሮችን አለኝ። ወደ ልጆች ሄድኩኝ ማለት ነው። እናቴ በጣም ለምን አልነገርሽኝም ሁሉ አለችኝ። አይ እሷ አለች ብዬ ነው አለማምጃታለሁኝ፣ በሙሉ ልቤ ማምኛታለሁኝ። እንዴት እንደዚህ እኔ አልጠበቅኩም። በቃ እውነት ለመናገር ሰው ስታምኙ ደግሞ አጠረጠሪኝ። እና ልጆቼን አመጣው መለስኩኝ። እዛ ላይ እንደገለጽኩት ወደ ፖሊስ ጣቢያ መሄድ አለብን አለኝ ደላለው። እንደዛ አሳዛኝ መስላ ገብታ ዘረፈችሽ እንዴ? እኔ እኮ በፍጹም ሰው ስራ ተማርር ያለው ስራ ማይበዛበት ቤት አስገባኝ እኮ ነበር ያለችኝ አለኝ። እዛ እንግዲህ እዛ ቤትም በምን ምክንያት እንደወጣች አላወቅኩም። እሷ ስራ በዝቶብኝ ያለች አላውቅም። ሌላ ነገር እውነት ነው የመሰለኝ እኔ በእኔ ቤት በቃ እዚህ ስራ አይበዛም አይዞሽ፣ እንደውም በጣም ተስማምቷታል። ከአንቺ ቤት ውጭ ሌላ ቤት መግባት አልፈልግም ሁሉ ነው ያለችኝ፣ እንዳየችው ከሆነ ውሎ። ኤኒዌይስ ፖሊስ ጣቢያ ሄደን ስናመለክት በጣም ቢገርም ጥያቄ ነው የሚጠይቁት። ማለት እሷ መሆኗን በምን አወቃችሁ? እሷ ስትወስድ ምስክር ይፈልጋሉ። እኔ በዛ ሰዓት በጣም ምን እንደጠፋብኝ ሁሉ አላውቅም። ይሄ ነው የምላችሁ ነገር የለም። በቃ ትተን ወጣን፣ ክሱንም ትተን ወጣን። ከያዦቿ ጋር በቃ ደውልልኝ አልኩት። እኔ ጋር የእሷ መታወቂያ አለ፣ ከያዦቿ ደግሞ የፈረሙበት ነው ያለው ውሉ ላይ ማለት ነው። ስልካቸው ላይ ስንደውል አነሳቻ ክሷ። መምጣት ይኖርባችኋል ምናምን እኔ ላናግራት አንድ ያልኩት እና አንዴ ትፈልጊያችሁ ነበረ ባለፈው መታችሁ የፈረማችሁት ልጅ ነኝ ስላቸው ለምን አለች። አይ ፈልጊያችሁ ነው በልጅቷ ጉዳይ እንድንነጋገር ነው። ምን ነው ጥፋት አጠፋች እንዲ ያሉ። አይ ኑ እና እንነጋገር ስን ደላላው ተቀበለኝ እና እቃ ዘርፋወታለች ኑ አላቸው ማለት ነው። እኔ እንዲነገራቸው አልፈለግኩም ነበረ። እቃ ዘርፋለች ኑ ሲላቸው ያንን እቃ አረ እኔ ሲጀመር የለሁም እኔ ክፍለ ሀገር ነኝ። ባለቤቴም በቃ የለም አይመቸውም፣ እሱ ቀኑን ሙሉ ነው የሚሰራው አይመቸውም እና መምጣት አትችሉም በቃ እንደውላለን ይላሉ። በማግስቱም ስንደውልላቸው እንደዛ ነው የሚሉት። ከዛ እኛ ቤታቸውን ሂድ እንዲያልኩ ቤታቸውን አላወቁም። በኋላ ስሰማ ቄራ አካባቢ ነው ሰፈራቸው አሉ። ለእናንተ ቅርብ ነው? አዎ ለእኛ ቀረብ ይላል። ከዛ እንትን መያዣ መጥሪያ ሰው ካልያዝም እንትን ማለት አንችልም አለኝ። እሱ ደግሞ ማለት መክሰስ አለ ከሰን በመጥሪያ ካልሆነ ሰውን በግድ ትናችሁ። ኤኒዌይስ በእነሱም ተስፋ ቆረጥኩኝ፣ በህጉም ተስፋ ቆረጥኩኝ። ጭራሽ እንደውም አናቃትም አሉኝ። እዛ ላይ እንደተናገርኩት እንደውም እኛ ከፈረምንም የፈረምነው እንድትሰራ ነው እንጂ እንድትዘርፍ አይደለም። ዘርፋማ ከወጣች እኛም አናቃትም አይነት ነገር ጀመሩ። በቃ እሺ እግዚአብሔር ይስጥልኝ ተውት ብዬ መድኃኒዓለም ቤተክርስቲያን ሄድኩኝ። ለአንተ ነው የምሰጠው። ለምን በሁለተኛው ቀን ምናምን እያየን ስንመጣ የጠፉትን እቃዎች በተለይ ባለቤቴ ነው እኔ ምኑን ከምኑ እንደማስበው ስለማላቅ ዝብርቅርቅ ስላለ በቃ ልብስና ጫማ እንኳን አትውሰደው ብዬ ነበር። ግን እንደ ሀብሉ እኮ የለም ይለኛል ባለቤቴ። እንዴ አልኩ እኔም የራሴን ቼክ ሳደርግ የለም። መጽሐፍ ደግሞ ማስቀምጠው ያው የአስራት ብር ያልኩት እሱንም ወዲያው ከፍቼ ሳየው የለም። ማለት አልጠበኩም መጽሐፍ ትበረብራለች ብዬ። ሌላም እንደዛው ለባንክ የምከፍለው የዕዳ ብር ምናምን አለ። በቃ ያገኘችውን ነው የወሰደችው ወይ አልኩኝ በቃ። ከዛ አሁንም ትደውልላት ስልኳ አይሰራም። ታዩ በቃ አለኝ ቤቢ ታዩ በቃ እርሹ ዳይ ተወስዷል አይመለስም። ለከዚህ በኋላ ትምህርት ይሁንሽ ይለኝ። በፍጹም ትደውላለች ልጅ አብረን ምን እንደተነጋገርን አንተ አታውቅም። ቤቴ ስትመጣ አብሬያት አልቅሻለሁ፣ አቅፌያት ብዙ ነገር መክሬያታለሁ። የሰው ልጅ ይለወጣል። ይሄን ከምትሰሪበት ውጪ ትምህርትሽን መማር የምትፈልጊ ከሆነ መቀጠል የምትፈልጊ ከሆነ ሌላም ስራ ቢዝነስ መጀመር የምትፈልጊ ከሆነ በማንኛውም ጉዳይ አለው ከጎንሽ። የሰው ልጅ ዛሬ እንደነበረበት አይቀጥልም። ይሄ ሀዘንሽ ይሄን ባሽ ነገ ይለወጣል። እግዚአብሔር የምታመሰግኝበት ቀን ቅርብ ነው። ልጅሽንም ታሳድጊያለሽ። ብዙ ነገር እኔ እንደ ሳይካትሪስት ሁሉ ብዙ ነገር ነው የመከርኳት። እውነቴን ነው የምልሽ። እና በዛ በጣም ደግሞ እሷም ተረጋግታ ነበር። እውነት የነገረችኝ ታሪክ እውነት ከሆነ ፎቶ ደግሞ አለኝ። አልበም ስታሳየኝ እንትን አልኩኝ። አነሳለሁ፣ ልምድ አለኝ። እኔ ጋር የሚሰሩት ልጆች አብረን የምንነሳለን። እነሱንም ምንልልሽ ነው በቃ እንትን ትላለች፣ ትደውላለች እያልኩት ያንን ነገር እንትን ስል አልመሰለውም ነበረ። ልክ በሶስተኛው ቀን እሁድ ማታ ደወለችልኝ። ሐሙስ ነበረ ሰርጉና ምሽት ሶስት ሰዓት ወይ ለሶስት ምናምን ጉዳይ ይሆናል። ልጆቼን በቃ ተኙ ምናምን እያልኩኝ ራት እያዘጋጀው ደወለች። እንዴ ብዬ አላመንኩም። ሄሎ አልበርት እና ስሟን ጠራው። ከዛ ዳኪ ብላ የሆነ ጫጫታ ውስጥ ነች፣ ውጭ ነች፣ በጣም ተረብሻለች። ምን ሆነሽ ነው አልኳት። ዳኪ ምን እንደሆን ባላውቀውም በጣም ተረብሻለሁኝ። በጣም በቃ እኔ ምን እንደምልሽ አላውቅም።
ሰላም ነጣው ሰላም ነስተኝ ሰላም አጣው ማን ነው እሱ ምንድን ሆነሽ ነው ማለት ለፍቶ አጋጥሞሽ ነው ለምንድን ነው ሳትነግሪኝ ወጣሽ እዛጋ ለምን ቀይን ዘረፍ አንቺ ለይባ ምናምን አላት እንደነዴቴ ቢሆን መቆጣት ነበር ግን ተረጋጋውኝ ምናልባት እግዚአብሔር ይሆናል ያረጋጋኝ ኦፍ ኮርስ እና ምን አጋጥሞሽ ነው ሳትነግሪኝ ምናምን ትላል በቃ ስመጣ ነው ምነግርሽ እኔ አሁን ያለሁበትን ማላቅም ማደሪያም የለኝም ቤተሰቦቼ ሊገሉኝ ነው ቤተሰቦቼ ሊገሉኝ ነው ደላላው እንደዚህ እንደዚህ ብሎ ያው የጠፋውን ነገር ስነግረው መልሶ ነግሯቸዋል ይህን ይዛ ሄዳለች ብሎ እና እንደሉኛል በቃ አደጋ ላይ ሌላ አደጋ እንዳይደርስብሽ ምሽት ነው ጥሩ አይደለም ነይ ወደ እኔ አልፋል እና ትቀበኛለሽ ወይ ነው አሁን ሳፖይንቷ ልመጣ ትቀበኛለሽ ወይ ያው ለምን አልቀበልሽም ምናምን አልኳት በቃ እጄ ላይ ገንዘብ የለም ማለት እሺ ነይ በኮንትራት ነይና ችግር የለውም አልኳት ከዛ ወዲያው እንደገና እንደተለመደው ለእናቴ ነገርኳት ለቤቢም ስነግረው አይ እየቀለደችብሽ ነው ምን እንደምትያለ መስማት አትመጣም አሉኝ አይ ትመጣለች በእርግጠኝነት አልኩኝና ቁጭ ብዬ ጠበኳት ልጆች ራሱ እንዴ ልትመጣ ነው አሉኝ ስልክ ሳወራ ሰምተው አዎ ልትመጣ ነው አልኳቸው ያው የተረበሽኩትን ነገር ስለሚያስቡ በቃ እንትን አሉና ከዛ እናቴ እኔ የምመጣለሁ ምንም ነገር እንዳትያት ምንም እንዳታረጊያት አለችኝ አይ ምንም ምን አረጋታለሁ ምንም አላረጋትም እጠብቃታለሁ እያልኩኝ ደረሰች ደወለች እነሱ ግን ቀድመው አልደረሱም እናቴና ቤቢ ከእህቷ ጋር መጣች ከአክስቴ ጋር መጣች እናቴ ከአክስቴና ከአክስቴ ልጅ ጋር መጣች ቤቢ መጣች ከዛ ግን እሷ ደረስኩ ብላ ስትለኝ ወርጄ ተቀበልኳት ወርድ ጥበቃው ወጥቶ ሲያይ እሷ ነች ላዳ ስትወርድ አንቺ ምን መስራትሽ ነው እኛን እንደዚህ ሸውደሽ ምናምን ብለው እውነት ለመናገር በጣም ንዴት ላይ ነበር ተጠያቂ ስለሆኑ ማለት ነው እነሱ ከዛ ተዋት እኔው ነኝ ነይ ያልኳት ይሄ እንደዚህ አቆምኩት በእጄ ምልክት እንትን ስለው ነው እሺ ብሎ ዝም አለ ካሰልኩኝ በጣም እንደዚህ በቃ ተሸማቃ ነው ስታየኝ የነበረው እቃ ይዛለች ሻንጣ ይዛለች ነገር ትንሽ ሻንጣ ከዛ ነይ በቃ ቢያት እጃት ስገባ አላመንም ጥበቃው ተከተለኝ የሆነ ነገር እንዳታደርግሽ ብሎ አረ ችግር የለውም ዞር በል ማውራት ነገር አለኝ ዞር በል አልኩት እና ይዣት ገባሁኝ እና ቤት በሬን ዘጋው ልጆቹን ግቡ ወደ መኝታ ክፍላ ስላልኩኝ ቁጭ አድርጌ ምን አድርጌሽ ነው አልኳት እኔ ዳጊ ምኑንም አላውቀውም በቃ ተሳስቼ ነው ሴጣን አሳስቶኝ ነው ሰው አሳስቶኝ ነው ሴጣን አሳስቶኝ ነው የምትለው ከዛ ልጅቷ በፊት እንደዚህ አይነት ባህሪ ነበራት እንግዲህ እኔ ጋ አንድ ሳምንት ነው የቆየችው ከዚህ በፊት የነበረችበት ቤት ምን አድርጋ እንደወጣች አላውቅም ሁለት ቤት ነው የሰራሁት ብላኛለች ከዛ በፊት ምን አይነት ባህሪ ነበራት ግን ከዚህ ቀን በፊት እንደዚህ አመላካች ነገሮች ጥርጣሬ የሚፈጥሩ ነገሮች አጋጥሞሽ ያውቃሉ በፍጹም ማለት ሙሉ በሙሉ ልቤ ነው ያመንኳት እንዲህ ስርቆት ውስጥ ትገባለች ጠርቶ በቃ እንደውም ደስ ነው ያለኝ ለልጆቼ እንደውም በጣም ማለት ልጅም በጣም ትልቅ ሰውም አይደለችም እና በጣም በስራዋም ጠንካራ ነች በቃ በሙሉ ልቤ ነው ያመንኳት የመስረቅ አይነት ነገር ምናምን አላየሁባትም እንደዛ ነገር ባይ እኔ ደግሞ የመዝጋትም የመቆለፍ ልምድ ስለሌለኝ ከዚህ በፊትም እንደዚህ አይነት በቤት ረዳቶች ዝርፊያ እንደዚህ አላጋጠመኝም እና ነበረሽ ልምድ የማስገባት ሜንታሪ አይ ከዚህ በፊት ረዳቶች ነበሩሽ ከሷ በፊት አንድ ሁለት ሶስት ኤክስፒሪንስ አለኝ ከሷ በፊት አንዴ ለወልድ አካባቢ እናት ያልነበረችም እንድታርሰኝ አንድ ልጅ በጣም በዚህ አጋጣሚ እንደውም የማመሰግናት ሰዎች ብዙ ጊዜ ሁሉንም መስዋዕት አድርገው እንዳያዩ ስለምፈልግ እውነት ነው እንዲያረፈችኝ ረጅም ጊዜ ቆየች አለች ግን ጥሩ ሰው ደግሞ አይበረክትም አረብ ሀገር ሄዳ ብቻ ብዙም አልቆየችም እኔ ጋ በቃ አንድ ሶስት ኤክስፒሪንስ አለኝ ያው ግን እንትን እንዲህ በስርቆት ደረጃ የለኝም ግድ የለኝም እና በቃ ይህ እንድታረጊ ያነሳሳሽ ምንድን ነው በአንዴ ለመለወጥ አንቺ ሰራተኛ ነሽ ሰርተሽ ምትበይ ነሽ ሰርቼ ለወጣለው ብለሽ ነው እና እንትን ስል ልብሱን እየከፈተች ይህን ነው ይዤ ሄድኩት አለችኝ አሁን ምን እንደ በስልክም ምንም ስላላልኳት ለቤተሰቦቿም ይሄ ጠፋኝ ብዬ እኔ ስላላልኩኝ ደላላው እየዋሸ ነው ለቤተሰቦች ደውለሽ ምንም አልወሰደችም በይ ነው ከዛ እንዴ መጀመሪያ አንቺ እመኚ ሀብሎች ወስደሻል ብር ገንዘብ ወስደሻል ይሄንን መካዳችም አልባት እና መጀመሪያ የምን ገንዘብ የምን ሀብል ስትል አይ ተይ በዚህ ሁለት ቀን ውስጥ እንደዚህ አትዋሺ አውቃለሁ ሁሉንም ነገር በነገር ስለ አውቃለሁ የወሰድሽውን ሁሉ ስላት እንደውም ከመጽሐፍ ውስጥ የወሰድሽው የእግዚአብሔር አስራት ገንዘብ ነው የመድኃኒዓለም አስራት በኩራት ነው ያመጣሽም እሱ ነው አልኳት ማለት ነው በቃ አንደርድሮ ያመጣሽ እሱ ነው እንደኔ እምነት ያ ነው ሰላም ነሳኝ ተሰቃየው መተኛት አልቻልኩም ብዙ ነገር ያልሽው ሁሉ ይሄ ነው እንጂ የኔ መልካምነት የኔ ብልህነት ያንቺን ብልጥነት አይደለም አልኳት በቃ እዛ ጋ እንትን አለች የሆነ ጸጸት ውስጥና ንዴት ውስጥም ገባች እና ማሲዛትን መሰላት
ሸውጄ ጠርቼ ላትዛትን መሰላት አይዞሽ ተረጋጊ የልጅናት ነሽ አላሳስረሽም አልከስሽም ለቤተሰብሽም አሳልፌ አልሰጥም ንብረቴን ብቻ መልሽ የሰራሽበትን ፈጂ ሌላ ነገር ምንም አልፈልግም ግን ላንቺ ትምህርት ይሁንሽ ብዬ አልኳት አቅፋኝ ተጠምጥማ ከዛም በኋላ ይቅርታ መጠየቅ ጀመረች አለቅም ብላ ማለት ነው ይቅርታ ካላልሽኝ አልነሳም ጥምጥም መብላብኝ እኔ ትቀርጥ የነበረው በሰዓቱ ለኤቪደንስ ነው ነገ ደግሞ ብትክድ ገባሽ ነገር ወደ ህግ ቢሄድ ወይ ቤተሰቦቿ ደግሞ ጋቢ ደር ብትክድ ብዬ ለማንኛውም እኔም ትንሽ ጠንቃቃን ነኝ ኤቪደንስ ይዛለሁ ብዙ ነገሮች ላይ እና ድምጿን በስልክ ሪከርድ በሞባይሌ ደግሞ እየቀረስኳት ነበረ ከዛ እናቴ መጣች አክስቴ መጣች ቤቢ መጣ ምን ነው መሰላም ነው ምናምን እያላት ከዛ አይ በቃ ዳጊ ይቅርታ መጠየቅ ፈልጋለሁ ምናምን ባልበደረች ምንም ሳታደርገኝ እንደዚህ ለሱ አይገባም ብላ በኋላ ተነሽ አልኳት በማግስቱ ጠዋት በገንዘብ ውስጥ አልኳት ገንዘቡ በቃ እንግዲህ አጥፍቼዋለሁ አለች በፍጹም አሳደርሻት አደረች አሳደርኳት ያደረችው ግን እኔ ጋር አይደለም ማለት እኛ ክፍል እኛ የምንኖርበት አፓርትማ የራሷ ክፍል አላት ልተኛበት በፍጹም አብራሽ አታድርም አለኝ ጥበቃውም እናቴ ለምን እኔ እንጃ ምን እንደፈሩ ከዛ ታች ሰርቪሶች አሉ ታችኛው ግቢ ሰርቪሶች ስላሉ እዛ ታድራለች እኔ እጠብቃታለሁ አለ ጥበቃው እንትን ብላም እንዳትጠፋ ማለት ነው ሳትመልስልሽ እንዳትጠፋ ብለውኝ እታች አሳደራት ጥበቃው ምግብ ራስ ተጥቻት ምን ቅያሬ ልብስሽን ውሰጂ ብያት እኛው ግቢ ሆኖ ግን እታች አደረች ሰርቪስ አንቺ ጋር አተኛም ብሎኝ ማለት ነው እና ገንዘቡን ግን ልትክዳኝ ፈልጋ ነበር እና ማለት አጠፋሁት ስለኝ ነው አታጠፊም በምን ታጠፊያለሽ በፍጹም ልትከፋፈሉ ብላችሁ ተጣልታችሁ ነው ወይስ ምንድን ነው ሀብሉን ሲያልሸጥሽው ለምንድን ነው በእርግጥ አንደኛው የቤቢ ካራክተር የሚሰራበት አንደኛው እንትን ነው ይሄ የማይለቅ የ2500 የ3000 ሌላ ወርቅ ግን ዞሮ ዞሮ ምንም ቢሆን ጌጣጌጥ ትሸጫዋለሽ እንትን እጅሽ ላይ አታቆይም አይደለም እና በቃ ምን እንደያዘኝ አላውቅም ምንም ለማንም አልሰጠውም በቃ እጄ ላይ ነው ያለው ግን በቃ መታዘዝ አልቻለልኝም ነው ኤኒዌይስ ያንን ስጠር እሷም ክርስቲያንችም አማኝ ነሽ እና አማኝ እንደመሆንሽ ይህ ነገር ነው ያው እግዚአብሔር ነው ይህን እንዳታደርጊ የከለከለሽ እና ያመጣሽም እሱ ነው በጣም መከርናት ቁጭ አድርገን ጥበቃውም መከራት ሚስቱን በተለይ አንቺ እኔን ሸውደሽ እንደዚህ ወተሽ እኔን አያስወቀሽ ምናምን ብላ እነሱ መከራት ሙስሊሞች ናቸው እና እንዴት የሰው ሀቅ እንዴት ሀራም ነው ምናምን አላት ተምሪያ ተጠጥቻለሁ አለች ኤኒዌይ ይቅርታ የጠየቀ ሰው እና የተጠጠተን ሰው ምንም እንትን እርምጃ ትችበትም እና አደረች በጠዋት በማግስቱ አብረውኝ እኔ ብቻሽን አትሄጂም ብለውኝ አብረውኝ ባንክ ሄደን ባንክ አካውንት ውስጥ ቡክ ውስጥ አሳይታኛለች ያስገባችሁን አወጣችና ያው ጎሏል ግን ትንሽ ከዛ በቃ ያጎደልሽው ችግር የለውም አልኳት ገብቶኛል የገዛዛችሁ ከአዳዲስ ሻንጣዋ ውስጥ አዳዲስ ልብሶች ነው የገዛችሁ እና የራሷንም ተታሄደችውንም ሰጠዋትና በቃ ሸኘዋት እሷ እንዳውም የኔን ሁኔታ አይታ በቃ ልቀጥል ስራ እንደበፊት እንደተባባል ነው ይሁን ስትለኝ ይህንን እንኳን ማድረግ አልችልም አልኳት ይህን ማድረግ አልችልም ግን እኔ ጋር ያደረግሽው ሌላ ቤት እንዳትዘግኚው ትምህርት ይሁንሽ አልኳትና በሰላም ሸኘዋት ማለት ነው ከዛ በኋላ ደውላ ታውቃለች ወርቆቹን መለሰች አዎ ሀብሉንማ ሻንጥናውስ ነበር እኮ ሻንጥናውስ አዎ ያው መስቀሌ ይቀረኛል መስቀሌ ለብቻው ጌጣለች እሱ ይቀራል ብላት እሱንም ያው ረስተው ነበርና ዘርግፋ እንደዚህ ዘርግፋ አርጋ ያዘችውን ይኸው ብላ ሰጠችኝ በቃ አመሰግናለሁ አልኳት የሰው አቅም ይሄን ብትሸጪው ብትጠቀሚበትም በረከት አይኖረውም በሽታ ነው የሚሆንብሽ ሰው ነገር ብዬ አልኳት ያው ገንዘቧን የሰራችበትን ቆርጫለሁኝ ማለት ወር ብትሰራ የወር ደሞዝ ነበር ግን ዞሮ ዞሮ የሰራችበትን እንትን ብያለሁኝ እና በማግስቱ ነው በገንዘቡንም ባንክ ሄደን የሰጠችኝ እንዳልኩሽ የገዛዛችበትንም አልተቀበልኩኝም ብቻ ይህን ያህልም እንትን ማለቴ ለራሴ ገርሞኛል እኔ በጣም ሌባ ማለት በመኪና ስርቆት በቶኪዮ ሲሰርቆኝ ምናምን ልምድ አለኝ እና አሳድጄ ይዤ ምን እንደማደርግ አውቃለሁ ምናልባት እናት ስለሆንሽ እሷም እናት ስለሆነች ይሆን መጨከን አልቻልኩም በቃ እንደ ጓደኛ ነው ያቀረብኳት ብዙ ቁጭ ስንል ደግሞ ታወራኛለች ብዙ ጊዜ እኔ ያን ያህል ቀርቤ አልግባባም በቃ ብዙ ነገር ነጻ አደርግላቸዋለሁኝ እኔ አርት ሰው ስለሆንኩኝ ሙዚቃ ውስጥ ስለምሰራ ባመሽ ጠዋት ቶሎ ባልነሳ እንዳትጠብቁኝ ቁርስሽን መብላት ባለብሽ ሰዓት ቢ ራስሽንም ቢ እኔ እንዳትጠብቁኝ ብዬ ነጻ ነው ማድረግላቸው ምንም የምዘጋጋው ነገር የለም በቃ እንደ ቤታቸው እንዲሰማቸው ነው ይችኛዋን ግን ቁጭ ስንል በማግስቱ ጀምሮ ታሪኳን ትነግረኛለች እዛ ሀገሯ የነበረውን ነገር ከልጇ አባት ጋር እንዴት እንደተጋቡ ከዛ እንዴት እኔ ደግሞ እንዲህ አይነት ነገር በውስጥም ብዙ ሴቶች ስለሚያማክሩኝ ከብዙ ሚስቶች ጋር ስለማወራ
ከተቻለ ሰላም እንዲፈጠር ነው ልጓባት ጋር አብረው እንዲኖሩ ለማድረግ ካልሆነ ደግሞ እንዴት ራሷን ችላ ልጇን ቀጥ አድርጋ ማሳደግ እንደምትችል ሲንግል ማም ሆና ያንን ነበር ካውንስል ላረጋት የፈለኩትና ቡናም ስታፈላ ቡና በጣም ወዳለሁ አለችኝ። በቃ እኔ ባልጠጣ እኔ አልወድም በፈለክ ሰዓት ግን ያፈላሽ ጠጪላታለሁ ታፈላለች እኔ ቤት በሚኖር ሰዓት ታወራኛለችና በጣም ስለቀረብኳት ልጇንም ደግሞ አይቻለሁኝና እውነት ነው ከኔ ከትንሹ ልጄ ጋር ይቀራረባሉ እድሜያቸውም መልካቸውምና ብቻ በጣም አቅርቢያት ስለነበረ እንዲ ለመሰንዘርም የሆነ እንዲ ብሎ ለመግፋትም አልተቻለኝም። እሷን ልክ ከሸኘዋት በኋላ ደወልኩላቸው በኔ የኔን ስለማያነሱ በሌላ ስልክ ደወልኩና ላክስቷ ይኸውልሽ እግዚአብሔር እንደሰው አይደለም ንብረቴም ተመልሶልኛል ልጅቷን መታለች ይኸው በሰላም ሸኝቻታለሁኝ ማን ሁሉን ነገር መልሳልኛለች ተቀበሏት። ግን እናንተ ይሄን ነገር ባትመለስና ንብረቴን ባላገኝም ከታችሁ ነበር እግዚአብሔር ይስጥልኝ ብዬ ጎሽ እንኳን ንብረቶች ተመለሰ እንኳንም ምናምን አሉኝ ማለት አላቅም ብዙም በኔ ቦታ ሆኖ አላሰቡት ነገር ነበር መደመሪያ በኋላ ግን እንኳን ኧረ እንኳንም ተመለሰልሽ ምናምን አሉኝ አሽቃቸው። ይሄ ነገር መፈጠሩ ምን አነቀኝ ብለሽ ታስቢያለሽ? እውነት ከዛ በኋላ የቤት ሌላ ረዳት ለማስገባት በፍጹም ፍላጎት አልነበረኝም። በቃ ጥሩ ስሜት አልነበረኝም። ዋሶችንም አላምንም ደላላ ቤትም አልረቅም ብዬ የምሰራው የነበረውን ስራዬን ገታ አድርጌ ልጆቼን በቃ ራሴ ቤቱንም ጽዳቱንም እቃ ማጠቡን በቃ ከዛ በኋላ ራሴ ቤት እየሰራሁኝ ጠዋት እያመላለስኳቸውም ታቃ እያሰርኩኝ ለአንድ ለእንግዲህ ጥር የካቲት መጋቢት ሚያዝያ ግንቦት አሁን አይመጣ አሁን ነው አዲስ ያገኘሁት በሰው በኩል ማለት ነው በእናቴ በኩል በቃ እኔ በደላላ ቤት አረክተም ብዬ በማቀው ተምታቀው ሰው አንድ አባት አሉ መታመናቸው በእሳቸው በኩል ምናምን ነው አሁን ሰው ያገኘሁት እግዚአብሔር እንግዲህ እሱ ያዝልቅልኝ መልካም ያድርጋት ዋናው ፈሪሃ እግዚአብሔር ነው እንጂ ሰውና ምን እስተጠንቀቀሻችሁም ኤዶሚ ይሄን በፊት የተመለሰልኝ በቃ ይሄንን ማድረግ ከጀመርኩ ነው ቅርብ ጊዜ ነው ገና ቅርብ ጊዜ ነው የጀመርኩት አሳስ በኩራት ማለት በዚህ አመት ነው የጀመርኩት ለማናገር እጄ እጄ አመሰገንኩት አንተ ማታሳፍር አምላክ ነህ ከዚህም በላይ በብዙ በረከት ጎብኝቶኛል እግዚአብሔር ብዙ ምስክሮች አሉኝ ያልኩትም ለዛ ነው ከአሳስ በኩራት ውጪ ማለት ነው እግዚአብሔር ድንቅ ተአምርና ጥበቃ በእኔ ብዙ ስላለ መመስከር ደግሞ ደስ ይላል አይደል አንድ ሰው የተደረገለት ነገር ሲመሰክር አንቺ ኢንስፓየር ትሆኛለሽና ደስ ያለኝ ለሰው መልእክት ያስተላልፍኩት ብዙ ሰው ተረድቶትና ቃልም በእግዚአብሔር ፍጥነው ቃል የገቡት ሜሴጆችን ሳያቸው አላመንኩም ከነገ ጀምሮ በቃ አስገባለሁ እግዚአብሔርን ስሰርቅ ነበር የኖርኩት ለካ በረከት ያጣሁት ለዛ ነው ዳጊ እኔኮ ብዙ ሰራለሁ አገኛለሁ ግን በቃ ምንም እጄ ላይ አይቆይም ትልቅ ትምህርት አስተምረሽኛል ብሎ ሲሉ በቃ ተመስገን ከማለት እጪ ምቻለሽ ደስ ይላል በጣም ደስ የሚል ሐሳብ ነው ያካፈልሽ ዳጊ አንቺም በራስሽ ለብዙ ሰዎች አራያ የሚሆኑ ነገሮች አሉሽ በተለይ ሴቶችን በማንቃት ይሄ ድርጊት ሳይፈጸም በፊትም ሴቶችን በማነቃቃት ማህበራዊ ደረጃ አጠቃቀምሽ ላይ ጥሩ ከሚባሉ ተጠቃሚዎች ውስጥ አንዷ ነሽ በስፖርትም በምንምና በርቺ በዚሁ ቀጤ እሺ ዶሚ በጣም ነው ማመሰግነው ለሌሎችም ከኤክስፒሪየንስ መውሰድ ለሚፈልጉ ፈቃደኛ ነኝ ባለኝ ጊዜ አሁንም ብዙ ቪዲዮዎችን እንፈልጋለን የሚሉኛሉና ባለኝ ጊዜ በሳምንትም በ15 ቀን አንዴም እንደዚህ እየመጣሁኝ አካፍላችኋለሁኝ ከመንፈሳዊ ህይወትም ውጪ ያለውን ነገር ልክ ነው እንዳልሹ በሴቶች ስፔሻሊ አሁን ብዙ ሚስቶች ያወሩኛልና በትዳራቸው ያወሩኛል ሲንግል ማሞች ያወሩኛል ሴት ልጅ ደግሞ በየትኛውም ሁኔታ ውስጥ ሆና በትዳር ውስጥም ሆነ ብቻዋን ልጅ ያሳደገችም ሆነ ሲንግል ሆና ትኬታማና ደስተኛ ህይወት መኖር አለባት ብዬ ነው ማምነውና ካነበብኩትም ካለኝም ልምድ በተቻለ መጠን እንመካከራለን ያለኝን ኤክስፒሪያንስ አማክራቸዋለሁ ስለዚህ ባላዲስ ቪዲዮዎች እመጣለሁኝ በቅርቡ መልካም ድምጻዊት ዳግማዊት ጻህዬ እንዲሁም ደግሞ የብርሃን ልጆች አምባሳደር ካልሽ ግዜ ላይ አጣበሽ ከኢትዮ ኢንፎ ቤተሰቦች ጋር ቆይታ ለማድረግ ፍቃደኛ ሆነሽ ሐሳብሽን ስላጋራሽን ገጠመኝሽን ልምድሽን በጣም ነው ማመሰግነው መልካም ግዜ መኝልሻለሁ። እሺ ዶሜ መልካም ግዜ ለእናንተ አመሰግናለሁ። ውድ የኢትዮ ኢንፎ ቤተሰቦች ዳጊ ድምጻዊት ዳግማዊት ጻህዬ እንዲሁም ደግሞ የብርሃን ልጆች አምባሳደር ሰሞኑን ያጋጠማት ጉዳይ ምንድን ነበር የሚለውን ከጉዳዩ ባለቤት በትክክል ከራሷ አንደበት ቆይታችን ይሄን ይመስል ነበር። እርግጠኛ ነኝ ከዳጊ ብዙ የተማራችሁት ነገር ብዙ ያነቃቻችሁ ነገሮች ይኖራሉ ብለን አስባለን። ጥሩ የማስጠንቀቂያ መልእክቶች እንዲሁም ደግሞ ቁም ነገር አዘር ሐሳቦችን እንደወሰዳችሁ ባለሙሉ ተስፋ ነን።
ቆይታችን ይህን ይመስል ነበር። በእያላችሁበት ሰላም ለሀገራችን፣ ሰላም ለመላው ህዝባችን እየተመኘን ለእናንተም መልካም ነገሮች ሁሉ እንዲያጋጥማችሁ ሁሉ በእምኞታችን እንገልጻለን። በእያላችሁበት ሰላም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።